የኢትዮ ጅቡቲ ምድር ባቡር ከአዋሽ ነዳጅ ማጠራቀሚያ ወደ ዋናው የባቡር መስመር የሚያገናኘውን የባቡር ሀዲድ ግንባታ እስከ አንድ ዓመት ጊዜ ውስጥ ለማጠናቀቅ ማቀዱን አስታወቀ። የተቋሙ ዋና ዳይሬክተር አቶ ጥላሁን ሰርካለ ካፒታል እንደተናገሩት ግንባታውን ለማከናወን ባለፈው ዓመት ጨረታ ቢወጣም በፋይናንስ ችግር ሂደቱ ማስቀጠል አልተቻለም። መንግስት ፋይናንስ ማፈላለግ ስራውን እየሰራ መሆኑን አስታውሰው ፕሮጀክቱ ከ9 ወር እስከ 1 ዓመት ጊዜ ውስጥ ሊጠናቀቅ እንደሚችል ያላቸውን ተስፋ ገልጸዋል። ስለ ጉዳዩ ካፒታል የጠየቃቸው የገንዘብ ሚኒስትሩና የኢትዮ ጅቡቲ ምድር ባቡር የቦርድ ሊቀመንበር አቶ አህመድ ሽዴ ፕሮጀክቱን ለማከናወን መንግስት ፋይናንስ ከውጭ እያፈላለገ መሆኑን ገልጸው ፋይናንስ ማፈላለጉ ማይሳካ ከሆነ ብቻ ከሀገር ውስጥ ምንጭ ፕሮጀክቱ ሊከናወን እንደሚችል ገልጸዋል። ከዋናው የባቡር መስመር እስከ አዋሽ ነዳጅ ማጠራቀሚያ ያለው ርቀት ከ1.5 ኪሎ ሜትር እንደማይበልጥ የሚታወቅ ሲሆን የሀዲድ ግንባታው እስከ 60 ሚሊዮን ዶላር ሊፈጅ እንደሚችል ይገመታል። የኤሌክትሪክ ባቡር ግንባታው ከአመታት በፊት የተከናወነበት ወቅት ከነዳጅ ማጠራቀሚያው የሚያገናኘው መስመር ባለመኖሩ የተገዙት 110 የነዳጅ ጫኝ ፉርጎዎች ያለ ስራ እንዲቀመጡ መደረጉም ይታወስ ነው።